ሰላም ሰላም ክብራትና ክብራን ወደ ቻናሌ እንኳን በሰላም መጣችሁ ለማታው እንግዲህ ይባላል የዛሬ ቪዲዮ ቲክቶክ ነው ለዛ ወደ ቪዲዮ ንግባ እርግጠኛ ነኝ በዚህ ሰው የጉዳይ ላይ የተከሰተው ነገር ሁላችሁም ታቃላችሁ ግን ማታቁት ነገር ላሳውቃችሁ ኮሜንቶቹን እና ያለን ሚኪ መተረት ያገር ጥሩ የሳምንት አጀንዳ ያጣም አለ የኔማ አጀንዳ ከነው ዛሬ ማርቲዬ አፈ ቁርጥ ይበልልሽ ማርቲዬ ወንድ ልጅ በልጅ ማሰር እንደማይቻል አንቺ ምስክር ነሽ ሜርካንት ያሪን ሊብራል ልጅ ማርቲ ደሞ ከተል ከሰከሰ ብሏል ናቲ ሆክ ሚሎ ደሞ እከ ደከ ላ ብሎ ነው እከ ደከ ላ ፊፊ ለጋታ ደሞ ወሸላውን ቁርጥ ነው ወሸላው ቁርጥ ነው አለች ቁርጥ ነው ኢትዮጵያ 99% በማያገባው ገብቶ ነው የሚሞተው ብሏል ዘደ ዝም በል ሌባ እና ይፋ ደግሞ አረ የምገርም ነው ብሎ በጣም ገፋው ሳቁን አይደል በጣም ነው ደስ የሚል ታክሲ ምናም ቆሞ ፍቅር አለ ያገር ፍቅር አለ እዚህ ጋር ድሬዳዋ ነው እኮ ደግሞ አይደል ኢትዮጵያ ኬኖሪ እኛም ባንቺ እኔ ምናችሁ ድርቼ አህያና ዶሮ ቢጋቡ እንቁላል ነው የሚወልዱት ወይስ አህያ ነው የሚወልዱት? ኮፒራይት እንዳንባል ስግጤ ስግጤ ስግስግ ስግጤ ሰገጤ ሰገጤ ጸጉሩ ገባ ገባ ያለ ሰው አትናገሩ። በቃ ከምንም በላይ ጦላባና ትረባ ነው የሚመልጠው የጀለሶቹ ምናምን ማለት ነው። ያየ ሰው ቁጥ ምነው ጸጉሩ ገባ ምነው ጸጉሩ እንኳን ገባ። በቃ የአንዳንዶቻችን አምሽቶ ይገባል፣ የአንዳንዶቻችን በጊዜ ይገባል። ጨዋ ስለሆነ ነው በጊዜ ይገባል። በቃ በቃ ምን እንዳለ እንዴት እኮ አንዱማ ጸጉሩን ያቋል። ዛሬ 8 ጸጉር ተነቀላል። አሳዘነኝ። በቃ በአይኑ እስቲ እንዲበል ይለ በአይኑ እንኳን ያያሉሽ ያሸማቃል። ፕሊስ በቃ ተው። እሺ አንደኛ ግጥም ይመራቸዋል ማለት ነው። አንዳንድ ቃሎች ደግሞ አብረው ሲው አብረው ሲሰማቸው ሴንስ ማይሰጥ። ለምሳሌ የጾም ማቅያ ምንም ለኔ ትርጉም የለው። ደረቅ ወደ የግብርና የከተማ ግብርና ሳምሶን ታደሰ ቤቢ በህይወቴ እንደዚህ የትልቅ ሰው ፊት ያለው ሰው አይቻለቅ። ከዚህ የበለጠ ሳክስ ካለ የኔ አባት እርሻ ቦታ ላይ አውሮፕላን የሚያክል ጥቅል ጎመን አሳድጎ ተሸለመ። የኔ አባት ደግሞ በብረት ዘርፍ አፍሪካን የሚያክል ብረት ድስት ሰርቶ ተሸለመ። እንዴ አፍሪካን የሚያህል ብረት ድስት ምን ያደርግላችኋል? ታዲያ ያንተ አባት ጥቁል ጎመኑን በምን ይቀቅላል? በህይወት ማለት ነው ደስታ የሚሰጥ ነገር ምንድን ነው? ጥሩ ጥሩ ምግብ መብላት፣ ተመጣጠነ ምግብ፣ አምባ፣ ለሳሳ፣ ኮካ፣ ሚሪንዳ፣ ፋንታ፣ ቢራ፣ አረቄ ምናምን መጠጣት ነው። ወዳለሁ በደስታ በሞቄታ እንገናኛ ስማ ዲብ አባት አለ ስማ ዲብ አባት አለፍ ቤቱ ጋር በዚህ አረ ሞቱ ለማለት ፈልጌ ነው ነው እንዴ? እኔ ደግሞ እኮ አለፈ በዚህ ጋር ስትለኝ ሞቱ ያልከው ስለሆነ እኮ ነው። የማይቀመሰው የወንዶች ቁና ሁኛ ጠንኛውኛ ይዝም ይሳቂ አንድማ ያጣላለፍ ቅሩ ለጥ
ቡጤ የጥርስ ካርባል የጥርስ ችግሮች ቆለና ቆሎ ቦክሶሎጂ ጥርስን በቦክስ ማውለድ ጥፌዮሎጂ ያበጠን ባለበት ማከም ኩርኩሞሎጂ የተቀበረን ጥርስ ኩርኩም ማውለድ ፌክ ደን ያስተውቃል ግን ከባድ እኔ ነኝ ወዱኛ ሀጂ ማን ነው ስሙ እኔ ነኝ ወዱኛ እኔን ነው የሚወዱት? እኔ እንደ ልጆት ያዩኛል? እኔ ስለ ራሱ ብቻ ኦፍ ኮርስ ይሄ ልክ ነው አልወደም ቢሉት ምን ሊል ነበረ? ማሪኩ ሲጀመር እወዳለሁ እስቲ አስቡት እኔን ይወዱኛል? እኔ እንደ ልጆት ያዩኛል? ለመወረድ ነው እንዴ ማሪ የሚሰራው? እኔ እሱ ያዩኛል እኔ ምን ያገናኘዋል? የመጡላ ሌላ ጉዳይ እሱን ስለመወደድና ስለአለመወደድ ያወራል። ጆን ዳንኤል እና መንሱር ቢፍ አላቸው የዲያኔ ኢንፌመስ ቢፍ ቀጥሏል። ኒኮ ማይክ ቢሊየነር ሊሆን ነው። ወደ መጀመሪያው ዜናችን ስንሄድ ተሸናፊ ለተማሪዎች ሱፍ የሚያበረክት ሲሆን መንሱር ጀማል ደግሞ አረብና አለና መንሱር አልሰጠም አለ ሱፍ። አጣይ ደግሞ የዲያኔ ኢንፌመስ ቢፍ ቀጥሏል። ገደሊ ግባን ያለችዋ ገደሊ ግባ በማለት መልሳለች። ኢንፌመስ መልሱን ሰጥቷል። አኔ ቆይ ምን ላርክ እንዴ አባባሎን አልሰማው? ዳዋን ንገ ዲስትራክ ስራ በቃ እናረጋለን። ምን እስላታለሁ። ወደ መጨረሻው ዜናችን ስንሄድ ደግሞ ኒኮ ማይክ ቢሊየነር ሊሆን ነው። ሰሞኑን በመጥቶ ባለሀብት ምንቴ ሁሉን የሚቀይር ሐሳብ ይዞ ከመጣ ሚሊዮኖች የሚቆጠር ገንዘብ መስላረክ ወሰኛለሁ። እኔም ሐሳቦች አሉኝ። እንግዲህ ይሄን ቪዲዮ ለምታዩት የኢትዮጵያ ባለሀብቶች መንሱር ጀማል፣ ስለዚህ ምንድነው መናረገው? ለአንድ ቀን ስቴዲየሙን እንከራየውና የቻሪቲ ማች እናዘጋጃለን። ዩቲዩበሮች ከቲክቶከሮች ጋር ኮሜንታተር ደግሞ እኔው እሆናለሁ። ዩ ኖ አም ሴይንግ ኦ በሚገርም ሁኔታ ይሲበራሉኝ ገራሚ ተከላካይ ነኝ። በቃ ዘግተናል ማለት ምን ይወስላችኋል? ታፕታፕ ኳሱን ይዞታል። ኦ ሚገርም ታከል ከማን እንደሆንሽ ታቂያለሽ ማለት ምን ነገር ካሳው ነው የሚጀምረው? ዩ ኖ አም ሴይንግ እንግዲህ የዛሬው ዜና ይሄን ይመስላል። በሚቀጥለው ጊዜ እስከምንገናኝ ድረስ ባይ ባይ። ለይዘይ ሊፈጣ አልቻልም ይሄ ልጅ። ሳባር ዘና አሃ እነና ቴንኩ ራስ ሳውና ቴንኩ ሳውና ቴንኩ ለጋጉ ከማንት አርጉ ከማንት አርጉ ሼር አርጉ ሼር ላይክ አርጉ ሰብስክ አርጉት። ገራሚ ኢንትሮ ነች። ስፖርት ፌዴሬሽን ግን ዋጋው መስጠት አለበት ባይ ነኝ። እናንተ ሲያል አረ ይደብራል። ይህ ብልግና ነው። ቀጥቅጦ በና የመሬንን ማገድ አለበት መታገድ አለበት። ባለጊ ነው እንደዚህ አይደረግም። ጭስ ይላችኋል። ፋዘር ጭስ ናቸው እኮ እናታችሁ። በእርሶ መጀን አባቴ ዛሬ መጠት ካምቦላ ሲጠን ላላምን እግዚአብሔር ማመን ጀምር ያለው እና ከእርሶ ጋር ያለኝ ግንኙነት ተቋርጧል ለማለት ፈልጌ ነው። ለመለያ እንዲሆን አንድ ግጥም ጽፌሎታለሁ። ያስታውሳሉ በእርሶ መጀን መጀመሪያ ሳያዩት ልቤ ደነገጠ፣ ቀልቤ ከውቃቤው ጋር እንዴት ዋደደ። ከዛ ቀን ጀምሮ ስንቱን አሳለፍ ነው። ሲኒማ ገባ ነው፣ በርገሩን በላ ነው፣ ፒዛውን በላ ነው፣ ውስኪውን ጠጣ ነው፣ የልብ የልባችንን እያወራ ለሊቱን አነጋ ነው። ግና ጊዜው ደርሶ በቃ ተለያየን። ደናው የታባልቴር ነው የታባልቴር ነው ኖረ ኖረ ደግሞ ላሽልትል ነው እንዴ መቼም ላሻትለኝ
ጂደስራለች ብቻ ለዛሬ ነበር ቪዲዮን ይመስላል ጌች ነበርኩኝ ሰብስክራይብ እንዳይረሳ ሼር አርጉልኝ ቪዲዮን ፒስ ኤንድ አውት